ለምንድን ነው ትግራይ ሚዲያ የሚፈልጉ? አብይን የሚጠላ በሙሉ ይፈለጋል። በሌላው በኢትዮ 360 ይፈለጋል። በባትሪ ፈልገው ነው የሚያመጡ። ኢትዮ 360 አብይን የሚጠላ ወይም ደግሞ ተቃራኒ ሀሳብ ያለው ከኢትዮጵያም ወቅታዊ ሁኔታ ጋር የሚቃረን ሰውን በጣም ይፈልጋል። አብይ ቦታ አልሰጠውም። የልደቱና የኤርሚያስ ነገር በጣም ይቀራረባል። ኤርሚያስ ለገሰና ልደቱ አያሌው በጣም ተቀራራቢነት አለው፣ ስራቸው ማለት ነው። ለዚህ ነው ልደቱ ለምንድን ነው እስከ ዛሬ የኢትዮጵያ ሲጨፈጨፍ፣ የኢትዮጵያ ሲበደል፣ የኢትዮጵያ ብልቱ ላይ ሲንጠለጠልበት፣ ጥፍሩ ሲነቀል፣ ለአውሬ ሲበላ፣ እያንዳንዱ ጋዜጠኛ ብትለው ጋዜጠኛ ብትል፣ ቄስ ብትል፣ ሼክ ብትል፣ ኡስታዝ ብትል፣ ምን ብትል፣ አንድም ነገር ሳይቀር እስር ቤት ህወሓት ሲከት አንድ ቀን ተንፍሰ ማታውቀው ለምንድን ነው? ይሄን ነገር ነው ማየት ያለባችሁ። አሁን ምንድን ነው ትግራይ ጠል የሚባል ይዞ ነው የመጣው? ለመወደድ ማለት ነው። ለመወደድ ትግራይን ትጠላ፣ እንደገና ደግሞ ከኦሮሞ ጋር የመቅረብ እኛ ኦሮሞ ቤተሰባችን ነው፣ ኦሮሞ ኢትዮጵያዊ ነው። ምንም የሚያከራክረን ነገር የለም። አንዳንድ ጥፋት የሚሰሩ አሉ በየቦታው፣ በአማራውም፣ በኦሮሞውም፣ በትግሬውም፣ በሌላውም ብትሄድ ጥፋት የሚሰሩ አሉ። ሄደ የምትለት ጥፋት ነገር ነው ማይመቸኝ። እኔ በጣም የምጠላው ሄዶ የሆነ ነገር ሲበደሉ የሆነ ዘር ላይ ሄዶ ይታከካሉ፣ ይለጠፋሉ። ለምን ራስን ችል አታወራ? አሁን በትግራይ ፖለቲካ ላይ እንደ ልደቱ የሚደነቅ የለም። በነ ጀዋር ፖለቲካ ላይ እንደ ልደቱ የሚደነቅ የለም። እነ ጀዋርን የሚደግፉ ሰዎች ልደቱን ይወዱታል። ጀዋር ጥሩ ፖለቲከኛ ነው፣ ምንም አይደለም ልላቸው አልችልም። የተናገራቸው ኢትዮጵያ ላይ የደረሱ ነገሮች አሉ። ፖለቲካ አቅም ልል አልችልም፣ የፖለቲካ ምሩቅ ነው። ግን የሚሰሩበት መንገድ ነው የሚያሳዝነው። የራሳቸውን አንግል ብቻ ነው የሚያዩት፣ ለሰፊው ማህበረሰብ አልተጠቀሙበትም። ይሄን የጎዳቸው ሰፊው ማህበረሰብ እንዴት ነው የምናየው? ኢትዮጵያ እንዴት ነው የምናያት? የሆነ ቦታ ላይ መለጠፍ፣ ዘር ላይ መለጠፍ፣ እሱ ነው የጎዳቸው። ዘርን የማምለክ በዘሬ መካለው የማለት አስተሳሰብ እንዲኖራቸው አድርጓል። የልደቱ ምንድን ነው? አማራ ጋር ዘርን መርጦ አይደለም የሚወድ። አብይ አማራ ስለሆነ አይደለም የሚወደደው። ኦባንግ ሜቶ አማራ ስለሆነ አይደለም በአማራ ልጅ የሚወደደው አይደለም። እነ ማን ነው? ኧረ ስሙ ጠፋኝ። እነ ታዬ ቦጋለ፣ መምህር ታዬ ቦጋለ አማራ ሆኖ አይደለም የሚወደደው። ስራ ታይቶ የአማራ ልጅ ምንምን ምን ስራ ከታየና መልካምነት ኢትዮጵያዊነት ካለው የማያዳላ ነገር ካለ ይወዳል። ካልሆነ ግን ማንህሙን አይምርህም። የአማራ ልጅ እንደዚህ አይነት አስተሳሰብ አለው። ዘር ውስጥ ያለመግባት አንተ በዘር ከሄድክ አማራ ነህ። በዘር ከሄድክ አማራ ነህ። አማራ ስለሆንክ ግን ያመልካል ወይም አማራ ስለሆነ ይደግፈኛል ብሎ የሚያስብ አስተሳሰብ የለውም አማራ ጋር። ያ ነው ትክክለኛ መንገድ። በጥፋት ነው የሚጠይቀ። ትክክል እየሰራህ አይደለም። አማራ 2.4 ሚሊዮን የአማራ ሴት እንዳትወልድ ህወሓት ሲወጋት አንተ አብረ ነበርክ፣ ታውቀው ነበር ይህን ጉዳይ። አማራን በየቦታው ዲስፕሌስ ሲያደርገው ሲገለው ሲጨፈጭፈው ግንቦት ሰባት ነው እያለ አንተ አብረት ሰራ ነበረ። የኦሮሞ ልጅ ህወሓት ኦነግ ነው እያለ በሙሉ እስር ቤት ሲከት አንተ ለኦሮሞ ጮህ አታውቅም ነበረ። አሁን የኦሮሞ አዛኝ የትግራይ አዛኝ የሆነ በደንብ አድርገህ
በቃ ያለ አንተ ፖለቲከኛ የለም ብለህ መጣለህ። ጥቅም ነው ያንተ። የሚያሳዝነኝ የኢትዮጵያ ሕዝብ እንደዚህ አይነት ጥቅመኞች ቁጭ ብሎ ያዳምጣል። እኔ የተናደድኩት ምንድነው፣ እዛ ውስጥ ሙሉ ስድብ ነበረ። አንዳንዴ ብቃት ያለው ነገር ተናገሩ ፕሊዝ። ስለሰደባችሁ የሚቀየር ነገር የለም። ምንድን ነው ማድረግ ያለባችሁ? በትክክል የት ነበርክ እያልክ መጠየቅ። ብቃታችሁን አሳዩ ኢትዮጵያውያኖች። ሌላ ሰው ስለ የማትወዱት ሲመጣ ስለሰደባችሁ ብቻ ውጤት ይመጣል ማለት አይደለም። ይህን ሰው ትክክለኛ ጥያቄ በማፋጠጥ መስራት እኔና ጀዋርን አለ ወዲያው ሄዶ ሲለጠፉ ማለት ነው። እኔና ራስን ችለህ ለምን አላወራ? ጀዋር የተያዘበት ጊዜና አንተ የተያዘበት ጊዜ እኩል ነው? አንድ አይነት ነው? ጀዋር የተጠየቀበት ጉዳይና አንተ የተጠየቅበት ጉዳይ እኩል ነው ነው ወይ አይደለም? የተያዟችሁበት ጉዳይ የተለያየ ነው፣ ኮምፕሊት ላይ የተለየ። አንተ ግን እኔና ጀዋርን መድረክ ላይ ወጥተን ስለተነጋገርን ወስዶ እስር ቤት ወረወረን እያልክ ራስን በደንብ አድርገህ የጀዋር ደጋፊ መስለህ የጀዋርን አድናቂ መስለህ ከጀዋር ጋር ስላወራ እንደታሰርክ አድርገህ ታወራለህ። መንግስት የለም ከእንግዲህ በኋላ እያልክ ነበር የምታወራው። ይሄ ነው ችግሩ። ኢትዮጵያን ከእንግዲህ በኋላ የኢትዮጵያን ሕዝብ የሚያታለው ማንም አይኖርም። ማንም ነው ማወራ። አንተ ብትመጣ ማን ቢመጣ በደንብ በደንብ አድርገን ማንታለል ሰዎች አለን። ከእንግዲህ በኋላ በኢትዮጵያዊነት ማን ነው ብሎ በደንብ የሚያጣራ የኢትዮጵያ ልጅ አለ፣ የኢትዮጵያ ልጆች አሉ። ስለዚህ በፈለግከው ብትሄድ የኢትዮጵያን ሕዝብ የማወዣበር መንገድ የለም። ዶክተር አብይ ቦታ ቢሰጥ ፈጣሪ ምስክሬ ነው የምልህ የትግራይ ሕዝብ አራት እግሩን ይብላ ነው የምትለው። ደንታ የለ። ዩ ዶንት ኬር። ምንም አይነት ቦታ አትሰጥም። ሰላም እያልኳችሁ ነው። እነ ጸጋው ሰላም ሰላም። ምንም ደንታ የለም። አብይ ፓርላማ ውስጥ ቦታ ቢሰጥ ለምን ጨፍጭፈው እያልክ ነው ህወሓትን የምትናገረው የነበረው። አሁን ግን አብይ ቦታውን አልሰጠም። ምን ስትሰራ እንደነበር ስለሚያውቅ ከነ በረከት ስምኦን ከነ ጌታቸው አሰፋ ጋር ሆነ ምን ስትሰራ እንደነበር ይታወቃል። ለዛ ነው ዶክተር አብይ ነው አታስፈልገኝም ያለ። አሁን ኦሮሞ ላይ መለጠፍ፣ ትግሬ ላይ መለጠፍ ጀመረ። ህወሓት ጋር ነው ጸቡ። ህወሓት እየተባለ ነው የኢትዮጵያ ህዝብ እስካሁን የሚናገረው። ትግሬ እያለ የሚናገር የታወቀ ፖለቲከኛ ካለ እኔ እንቅዱኝ። የትግራይ ህዝብን እያለ የሚናገር አንድ ፖለቲከኛ አምጣ። አንድ ፖለቲከኛ የትግራይ ህዝብን እያለ የተናገረ የለም። ስለዚህ የኢትዮጵያን ህዝብ ትግራይን እንደጠላ አድርገህ ፒክቸር የምታደርገው አንተ። የትግራይ ህዝብ ህወሓት ላይ ነው የተለጠፈው የተለጠፈው የትግራይ ህዝብ ተለጥፏል። ህወሓትን እስካልክ ድረስ ከህወሓት ጋር ኢትዮጵያ ጸበኛ ናት። ጸዋም የሆነበት ምክንያት ቦጥቡጠው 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 አሁንም ኢትዮጵያን በሰላም አላኖርም ስላሉ አሁንም ቀጥቅጠን እንገዛችኋለን እንበትናችኋለን ስላሉ ነው የኢትዮጵያ ጸብ የመጣ። መከላከያን ጨፍጭፎ መካድራ ላይ አማራ የሚባልን ጨፍጭፎ አይደል ጦርነቱን የጀመረ? ይቅርታ ቢጠየቅ ሽማግሌ ቢላክ ምን ቢደረግ አልሰማም፣ ጦርነት ባህላችን ነው እያሉ የህወሓት ሊቶች በሙሉ የኢትዮጵያ ህዝብን ሲያስቸግሩ አልነበር? ይህን ነው የምነግርህ። አንተ የራስን ጥቅም ነው የገነባኸው። ችግሩ ያ ነው። አንተም ጀዋርም የገነባችሁት ነገር የራስ ጥቅም ነው፣ የህዝብ ጥቅም አይደለም። ሰው ግን ወደ እናንተ ይመጣል። የራስ ጥቅም የራስ ጥቅም ላይ ነው ፎከስ ስታደርጉ የነበሩት። የራስ ጥቅም ደግሞ ህዝቡ ሲያውቅ አይፈልግም። ለምንድን ነው ህዝቡ ሆ ብሎ ስለ ጀዋር ያልወጣ? ለምን
ለምን ይመስላል? ማባነን ሲጀምር ማወቅ ሲጀምር ለምንድን ነው የምታገለው? ከዚህ በኋላ ኦሮሞ ነግሶልኛል፣ ኦሮሞ ነው የሚመራው፣ የኦሮሞ ጥቅም እየተጠበቀ ነው። ለምንድን ነው የምጋጨው? ነው የኦሮሞ ህዝብ ጥያቄ። ይሄ ቋንቋ ጥያቄ ነው፣ እሱም ይፈታል። እኔ ኦሮሞ ክልል ላይ ኦሮሚያ ክልል ላይ በኦሮምኛ ቋንቋ ሰርቼ መብላት እችላለሁ። ለምን ብዬ ነው ከዚህ በኋላ የምታገለው? ለዚህ ነበር የጮኩት፣ ነው የኦሮሞ ጥያቄ እየተመለሰ ነው። ስለዚህ ጀዋር ጀዋር የሚሉት ሰዎች የትም ሊደርሱ አልቻሉ። እኔ ቻንስ ቢሰጠው ባይ ነኝ። ጀዋር ቻንስ ቢሰጠው ብዬ አስባለሁ፣ እንደ ሰው ማለት ነው። በፊት በጣም የሚደብረኝ ፖለቲከኛ ነበር። ሳስበው ግን ቻንስ ይሰጠው የሰው የሚል አስተሳሰብ አለኝ። አሁንም ራሳችሁን ትለጥፉና ዘር ላይ እንዲያመልኳችሁ የምትሰሩበት መንገድ ለዚህ ነው። አንተ ትክክለኛ ነገር የማታደርገው በህወሓት ጊዜ ምንም አይነት ሀሳብ ስታመነጭ አልነበረም።